سمي سارة يبالال اني مدرك لا وطيتشال اقم افرالو بتام ياسفرال ازي على مقوم اهون كن جد سلوونهبني نو تدرغولين زم مالت አልችልمنا نو اني بتام تاممي امرو انت چنقلاتي نمياماي انقلف ميبال لهلت ور مولو አልተኛም قاطامي بالبيتي ودزي سيمطا እዛ ደረሰጋ ሄደሽ ተጸልዩልሽ ብትጂ ይሻላል አንቺስ ካሁን አልተኛሽም እኔ ከመጣው ጀምሮ አለ ባለቤቴ ግን ፋተር ነው የሚኖረው ውጭ ነው የሚኖረው ሲመጣ እኔ ታምም ያለው በጭንቅ ነው እሱ ለራሱ ሄደው ማለት ነው ከዛ ወንድሙን ነግረው ደብረዘይት ማለት ነው እዛ ይዞኝ ሄደ ገስታው ሲያስኩኝ ተጸልዩልኝ ሲጸልይ ነብዩ ሲጸልይልኝ እኔ አላመንኩም እኔ እንድጸልይልኝ ነው የፈለኩት ግን ያ እግዚአብሔር ሰው ሲጸልይ ከመሜ በላይ ሌላ ነው እግዚአብሔር ቤተሰቦች እንደምናችሁ እኔ እንግዲህ እግዚአብሔር ረድቶኝ በዚህ ስፍራ ለመቆም በቅቻለሁ እኔ ማለት ከወላይታ ሶዶ ነው የመጣሁት ስሜ ሳራ ይባላል እኔ መድረክ ላይ ወጥቻለሁ አቅም እፈራለሁ በጣም ያስፈራል እዚህ ጋር ለመቆም አሁን ግን ግድ ስለሆነብኝ ነው ተደርጎልኝ ዝም ማለት አልችልምና ነው እኔ በጣም ታምሜ አምሮ እንት ጭንቅላቴ ነው የሚያመኝ እንቅልፍ የሚባል ለሁለት ወር ሙሉ አልተኛም አልተኛምና አጋጣሚ ባለቤቴ ወደዚህ ሲመጣ እዛ ደረሰጋ ሄደሽ ተጸልዩልሽ ብትጂ ይሻላል አንቺስ ካሁን አልተኛሽም እኔ ከመጣው ጀምሮ አለ ባለቤቴ ኳተር ነው የሚኖረው ውጭ ነው የሚኖረው ሲመጣ እኔ ታምሜ ያለው በጭንቅ ነው እሱ ለራሱ ሄደው ማለት ነው ከዛ ወንድሙን ነግረው እንትን ጓደኛውን ነግረው እኔ ቦታውንም አላቅም ደብረዘይት ማለት ነው እዛ ይዞኝ ሄደ ገስታው ሲያስኩኝ ተጸልዩልኝ ከዛ ሲጸልይ ነብዩ ሲጸልይልኝ እኔ አላመንኩም ማለትም በጣም ስለታመምኩኝ ተስፋ ቆርጫለሁና እምድን ሁሉ አይመስለኝም ይሆንልኝ ሁሉ አይመስለኝም እኔ እንድጸልይልኝ ነው የፈለኩት ግን ያ እግዚአብሔር ሰው ሲጸልይ ከመሜ በላይ ሌላ ነገር እንደሚሆንልኝ ተናገረኝ የሚገርማችሁ ነገር ዛሬውኑ እንዳም ሌላ ነገሮችን ሲጸልይልኝ እኔ የምጣውት ለበሽታዬ ነው ለበሽታዬ ብቻ አይጸልይም እንዴ ብዬ የሆነ ንዴት ጭምር እየተናደድኩ ነው ማለት ነው ሲጸልይልኝ ማለት ነው እግዚአብሔር ስም ይባረክ እኔ ጌታ ሆይ አሁን ይሄ ነገር ከተደረገልኝ ሂጄ ነው የምጸልየው አልኩኝ ይሄ የሆነልኝ 2014 ነው ዘግቻለሁ በጣም እንግዳ ነኝ ወላይታ ሶዶ ነው የሄድኩት ከዚህ ከአዲስ አበባ ነው የሄድኩት ወለቴ ነው የምኖረው የነበረው ከሄድኩ አሁን ወደዛ 5 አመቴ ነው ቤት ሰርተን ወደዛ ሄደን ነው እግዚአብሔር ረድቶኝ ማለት ነው ከሄድኩ በኋላ ነው ይሄ ክስተት የተከሰተብኝ እና እግዚአብሔር በዚህ ላይ በቃ ወዲያውኑ ጸለየልኝ ይሄንን ዘይት ጭንቅላት ዘይቱ ነፃ ነው የተሰጠኝ በእግዚአብሔር ፊት ነው የምሰነግራችሁ ነፃ ነው ሌላ ቦታውን ይሸጣል ይባላል እኔ ግን በነፃ ነው የተሰጠኝ እሱን ጭንቅላትሽ ላይ ስታረጊ ዛሬ ማታ ካልተኛሽ እኔ ነብይ አይደለሁም አለኝ አላመንኩም ይሄ ሁሉ ሲለኝ ማለትም እኔ ሁለት ወር ሙሉ አልተኛም 3 4 ሌሊት ነው የሚሆነው ከዛ ጭንቅላቴ ላይ አደረኩኝ የዛኑ ቃና እዚሁ አዲስ አበባ ጓደኛው ቤት ተኝቼ በቃ ተኝቼ ተቀሰቀስኩ ለራሱ ማለት ነው ተኝቼ አደረኩኝ ከዛ በቃ ተኝቼ አደረኩኝ ያንን ዘይት አሁንም ጌታው ጨርሰ ፈውሰኝ ይያልኩ አደረኩኝ በቃ ከዛን ቀን ጀምሮ በቃ ምተኛለሁ በሰላም እንቅልፍተኛለሁ በቃ ሰላም ያለው ማለት ነው እና ይሄንን እግዚአብሔር ይስጥን ሰጥ እህታችን የእግዚአብሔር ሰው በጣም ከመማው የተነሳ የተለያየ ሀኪም ቤቶች ሄዳ ግን መፍቴ ወደ 5 ሚሊዮን ቦታዎች ሄዳ መፍቴ ሊያገኙ አልቻሉ ምንም እንደሌለባት ነበር የሚነግሯት እሷ ግን ለሁለት ወር ኮንቲኒዩስሊ አንድም ቀን ሳትተኛ እንደሚታወቀው በሳይንስም እንደሚባለው አንድ ሰው ከ3 ቀን በላይ ያለ እንቅልፍ ከሆነ ወደ ከፍተኛ የአይምሮ መዛባት ከዛ የማይድን ሜንታል ዲስኦርደር ኢት እንደሚገባ በደንብ ሳይንሱም ይናገራል 3 ቀን በተከታታይ ባይተኛ እህታችን 2 ወር ሙሉ ሳትተኛ እንቅልፍ የሚባል ባይኗ ሳይዞር ከፍተኛ የራስ ህመም ነበራት ሆስፒታል ብዙ ቦታ ሄደች አንድም ቦታ መፍትያ አላገኘችም የእግዚአብሔር ሰው ጋር መጣች ጸልየላት የእግዚአብሔር ሰው ጸልየውላት በዛው ቀን በነጋታው እንኳን አይደለም በዛው ቀን የተኛችበት ቦታ እንቅልፍ የሚባል መጥቶ ተቀስቀሳ ወደ ሰላም እንቅልፍ ተመለሰች እህታችን ናት ከነው እነት ነው ማለትም 5 ዶክተሮች ጋር ተመርምራል ገንዘብና ወርቅ አያድንም እኔ የዛን ቀን ያየሁት በብር ምድንም መስሎኝ ማለት ነው አንድ ቦታ ላይ 7000 አውጥቻለሁ
እንደገና ገና ይበል ብዬ ደግሞ ኦተና ዋናው ላይ ሄድኩኝ ሌሎች ዶክተሮች ኦተና ሲሄድ ግን ያንቺ በሽታ የለብሽም ታይፎይድና ታይፎስ ይመስለኛል እኔ ማለት ነው ሲያመኝ ማለት ነው አይደለም ስለዚህ አንቺ ሌላ ቦታ ነው የሚያስፈልግሽ ምናምን ሲለኝ ሌላ ቦታ እንዴት ስለው አይ ሌላ ቦታ አልፈልግም በቃ ተዋልኩትና ትቼ ወጣው ማለት ነው ከዛ በኋላ ነው ወደዚህ ቀጥታ የመጣሁት ማለት ነው እና እግዚአብሔር ሰው ጌታ ይባርክ ይላል ጌታ ከፍ ያለ ልልታና ጭብጨባ አምጡ እግዚአብሔር አምላክ ስሙ የተባረከ ይሁን ሁላችሁም ተነሱ ቆማችሁ ለእግዚአብሔር ክብር አጨብጭቡ ኢየሱስ ክርስቶስ ጌታ ያንስበታል በእውነት ያንሳል አንድ ሰው ተአምራት እንዲሆንለት የሚፈልግ ካለ በእልልታ በጭብጨባ እግዚአብሔርን ያክብረው አሜን እንዴት ነው የምታብራሩት እቺ እህታችን አልተኛሁም ማለት ዘን ባኖይንቲንግ ኦይል ጸለየልኝ እግዚአብሔር ሰዋለች የዛን ቀን አይደለም አለመተኛት ከተኛውበት መነሳት ስላልቻልኩ ተቀሰቀስኳለች እንዴት ታብራራዋለህ ይሄንን ለጌታ ለኢየሱስ ክርስቶስ ክብር ስጡስ ባይገባችሁ እግዚአብሔርን ከፍ ያለ እልልታ ጭብጨባ የሚሰጠው ሰው ከዚህ በላይ እልልታውን ጭብጨባውን ከዚህ በላይ አይበቃም እልልታ ያለው ሰው ከዚህ በላይ እልልታ ለጌታ ጆቻችሁን ዘርጉና ከፍ አርጋችሁ ኢየሱስ ክርስቶስ ያድናል በሉ ኢየሱስ ክርስቶስ ያድናል ድገሙና ተናገሩ ኢየሱስ ክርስቶስ የመጨረሻ ተናገሩ አሜን የሚገርም ነው እግዚአብሔር አምላክ ይባርካችሁ አረፍ በሉ ጆቻችሁን ዘርጉና እግዚአብሔር አምላክ በሉ እግዚአብሔር አምላክ አግኝቶሻል አሜን ከዚህ በላይ በሉ ተአምራት ይሆንልሻል አሜን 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 እግዚአብሔር ፎስሽን ያጽና ያጨበጨባችሁ ሸኙዋ ተባረክ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ ይደውል ምልክቱን ይጫኑ።